Bisrat spoofed. Bisrat FM and the Batuan Netabat. Can you surab the Kenigar, the Metsubab? Bisrat spoofed. በማለዳ አድማጮቻችንም እንዳሳወቅ ነው ዋናው ትኩረታችን አርሰናልና ማንቸስተር ሲቲ ቢሆንም ከጨዋታ በኋላ ግን እንደቀድሞ ሰፋ በጣም ሰፊ ትኩረት ላይ ኖረን ይችላል በሳምንቱ መጨረሻ ከተደረጉት የሚላን መንሸራተት የኤቨርተን ዲርቢ በላይነት የሃላንድ ጀብድ ፓሪስ ሳንጀርመንና ቶተንሃም ስለመሸነፋቸው እንዲሁም ባርሳ ደግሞ ማነከሱን ቀጥሎበታል የሚሉ እነዚህ አረሶች አጠራጥራ አድርገን ለማቅረብ እንሞክር የተከበራችሁ አድማጮቻችን እንደምናረፈዳችሁ ለሊቨርፑል ደጋፊዎች ደስ የሚል ሳምንት መጨረሻ አልነበረ አርሰናል ደጋፊዎችም ምንም እንኳን በዚህ ውድድር ዘመን መሸነፍ አዲስ ነገር ባይሆንም በሊዩ መሪ ትላንት በጠባብ ልዩነት በጠባብ ውጤት 1-0 ተሸንፎ ምሽታችሁን ብዙም እንዳትደሰቱበት አድርጓል የማንቸስተር ዩናይትድ ደጋፊዎች ደግሞ የማታማታ አሶስላን ዳሻ አው ሌላ የፈንታዚያ ጨዋታ ሆኖላቸው አድረናል እንግዲህ በመጪው ሳምንት መጨረሻ ማንቸስተር ዩናይትድ ከቼልሲ ጋር ጨዋታ አላቸውና በሁለቱ ቡድኖች ወቅታዊ ጉዳዮች ዙሪያ በቼልሲም በማንቸስተር ዩናይትድም ስር ባሉ ርዕሶች ላይ ፕሮግራሞች መስራታችን እንቀጥላለን የሚቀጥለው ሳምንት መጨረሻ በተቃረበ ቁጥር ስለዚህ በዚህኛው አሁን በማቀረብናቸው ርዕሶች ውስጥ ሁለቱ ቡድኖች ርዕስ አልተሰጣቸው የቼልሲ አነጋጋሪ ነገሮችም ነበሩ እንዲሁም ማንቸስተር ዩናይትድ ምሽት አሸንፏል ስለዚህ እነሱን ለቀጣዮቹ ቀናት ለነገ ተነጎዳ ሳይሆን ለሳምንቱ መጨረሻ መቃረቢያ አንተዋቸውና እነዚህኞቹ ላይ በጥቂቱ እንላለን ማለት ነው እንደ ጨዋታው ጅማሪ ብዙ ጎል ቢጠበቅም መድፈኞቹ በጠባብ ጎል ተሸንፈዋል የሲቲ የድል ጉዞም ቀጥሏል ጨዋታው እንዴት ነበር እንዴት አያችሁት ብለን ጠይቀናቸዋል እንዲሁም በሳምንቱ መጨረሻ በርከት ያሉ ርዕስ ፈጣሪ ውጤቶች ተመዝግበዋልና እርሶ ሴቲኞቹን ጨዋታዎች ተመለከቱ አስተያየቶትን ያጋሩን ብለን በፌስቡክ ገጻችን ላይ አድማጮቻችን ጋብዘን እንደ ተለመደው ብዙ አስተያየቶች ተጽፈዋል በነገራችን ላይ የፕሮግራም በቀጥታ በላይቭ ስትሪም በፌስቡክም እየተላለፈ ስለሚገኝ በመላው ዓለም በመላው ሀገራችን ክፍሎች ኢንተርኔት ኮኔክሽን ባለበትም እንዲሁ እየተደመጠን እንገኛለን ሁላችሁም ባላችሁበት ሰላም ለእናንተ ይሁን መሰረት መለሰ ምርጡ ቡድን አለን ታታች ጆዜ ሞሪኖ ምስል ይታያል ምርጡ ቡድን ቶተንሃም ምርጡ ቡድን በሳቅ ኢሞጂ ማለት ነው ካልደር መጻፍ ነው በሊጉ ላይ ምርጡ ቡድን በተከታታይ ለአምስተኛ ጊዜ ተሸንፏል ሊንጋርድ ምን አስቦ ነው በአራት ጨዋታ 3 ጎልና 1 አሲስት ያስመዘገበው ተስማምቶታል ይመቸው ብሏል መሰረት መለሰ ወይም ብላል አለች ወንዲሁን ሴት እንግዲህ ይግልጽ አይደል አሁለቱም ሮዜ ፕላንትና ከጨዋታው በኋላ የተናገሩትን ታኮ ነው ለአምስተኛ ጊዜ ነው ቶተናም ዘንድሮ የሳቸው ቡድን ሲሸነፍ ግን አሁንም ቢሆን የኔ ሜቶዶሎጂ የኔ የስልጠና መንገድ የስልጠና መርህ አሰራሪ ሁሉ ከማንም በላይ ነው ብሏል ከማንም በላይ ነው ከሁሉም ይበልጣል አሁንም ቢሆን ያዩት ሲናገሩ ነበር ግን ይሄን መናገር የሚያስችል ቁመና ላይ አይደለም የሚገኙት ዝም ቢሉ የተሻለ ነበር ሙሉቀን ከተማ ጥበበኛው መምህርና ጎበዙ ተማሪ ተነቃቅተው ብዙም እንደተጠበቀው ያማረ ጨዋታ ሳያሳዩን በመምህሩ አሸናፊነት ጉዞ ቀጥሏል በሲቲው አለቃ ግን የሰሞኑን የሁለተኛ የሶስተኛው ደቂቃ ጎል ውጤት የማይቀለበስባቸው ሆኖ አግኝቻቸዋለሁ የሚላንና የአትሌቲኮም ነገር ከተጠበቀው በተቃራኒው ይሄደ ነው የሲቲም እንደዛ ቢሆን ሊጉ እጅግ ያምር ነበር በመጨረሻም እኛ ተመልካቾች በአርሰናልና በሲቲ ጨዋታ ጊዜ እገሌ ቢገባ ጎል ይበዛ ነበር እገሌ ቢገባ እገሌ ያሸንፍ ነበር የምንለው ካሰልጣኞቹ በላይ ገብቶን ነው ወይስ ያሰልጣኞቹ ቴክኒክ ሳይገባን ቀርቶ ነው ብቻ ግራ ያጋባ ለባክ መንሱር የሆነ ነገር በለን you will never walk alone ብሎናል ሙሉቀን ከሻሸመኔ ካሰልጣኞቹ በላይ ማወቅ አይደለም ካሰልጣኞቹማ በጣም ስላወቁ ያ ቦታ ተሰጥቷቸዋል ግን መቼም እግር ኳስ ነውና ሁሉም አስተያየት ይሰጣል ሁሉንም የሚያወያይ የስሜት ስፖርት ስሜቱን መግለጽ ይችላል ሁሉም ሰው ባለሙያዎች
የግዴታ ጨዋታዎችን ማንበብ ጨዋታዎች ይሄ እዚህ ጋር እንዲህ ቢሆን ኖሮ ማለት አሰልጣኝ መሆንን አይጠይቅም። ጨዋታዎችን ማንበብ፣ ጨዋታዎችን መተንተን፣ ደካማ ጠንካራ ጎኖችን ማየት ይቻላል። ምን ማለት ነው? ምግብ ቤት ትገባና ሬስቶራንት መቼም መስተንግዶ ጥሩ ነው ጥሩ አይደለም የሚለውን ነገር ለማወቅ የግድ አስተናጋጅ ሆነ መስራት የለብህ አይደል? አሳኪ እንዳሉት ፈረስ ተወዳዳሪ ለመሆን ፈረሱን ሆነ መኖር የለብህ። ወይ ደግሞ ብዙ ዶክተሮች አሉን አይደል? የማህፀን ስፔሻሊስቶች አሉ፣ የጽንስ ስፔሻሊስቶች አሉ። እነሱ ቲዮሪውን በደንብ ያውቁታል እንጂ አርግዘው ራሳቸው አርግዘው ማለት ወንዶቹን ማለት ነው ራሳቸው ነፍሰ ጡር ሆነው አላዩት ማለት እና እንደዚህ አይነት ነገር አለ። ነገር ግን አሰልጣኝነት ሌላ ጉዳይ ነው። አሰልጣኝ ለቲዮሪውን ማወቅ ሌላ ጉዳይ ነው። አሰልጣኝነት ሌላ ጉዳይ ነው። አሰልጣኝነት ቲዮሪውን ማወቅም ኮሙኒኬት ማድረግም ሰውን ማስተዳደርም እንደ ቡድን ደግሞ ሁሉንም በሜዳ ላይ የሚገኙ ተጫዋቾችን እንደ አንድ ዩኒት ለጋራ አላማ ማቆምን ይጠይቃል። ስራው በጣም እጅግ በጣም ብዙ ነው። ስለዚህ በእነዚህ ምክንያቶች ነው እንግዲህ አሰልጣኞች ገሌ እንትናን ቢያደርግ እኮ ጥሩ ነበር እንትናን ቢያሰልፍ ጥሩ ነበር ይላል ደጋፊው። ፉትቦል እንዲህ ስለሆነ ነው በአለም ላይ በጣም ተወዳጅ የሆነው። ሁሉም ለራሱ ተንታይ ነው። ሁሉም ደጋፊ ለራሱ አስተያየት ሰጪ ነው፣ ለራሱ አሰልጣኝ ነው። ይሄ መሆኑ ይወደዳል። ይሄ ባይሆን ኖሮማ የ90 ደቂቃ ጨዋታ በ90 ደቂቃ ተጠናቆ ከዛ በኋላ አለቀ ላናወራበት ነበር። መወራቱ አይደለ እግር ኳስ ከህይወታችን ጋር አብሮ እንዲኖር ያደረገ። ከጨዋታዎች ተጠናቆ ፊሽካ ተነፍቶም ሳምንቱ ሙሉ መወያያ ርዕስ ጥሎልህ ያልፋል። አሁንማ በሽበሽ በቃ የጨዋታው ብዛት የርዕሱ ብዛት ለዛ ነውና ሁሉም ደጋፊዎች የሚደግፉት ከስሜት ጋር ነው ከአስተያየት ጋር ነው ስሜታቸው። ምንም ግራውንድ ቴኒስ ቢሰጠው ቢያቀብለው ማናትለም ለምሳሌ ትክክል ለምሳሌ ትላንትናውን ጨዋታ ከመሴ ጋር እግር ኳስን በሬዲዮ ተመልከቱ ስንሰራ ሰምታችሁ ከሆነ ከረፍት ሰዓት ጀምሮ ያንድ ነገር ሚኬል አርቴታ ማድረግ አለበት እያልኩኝ አስተያየት ሰጥ ነበር። ኦዴጋርድና ኒኮላ ፔፔ ጥሩ አይደሉም መቀየር አለባቸው። 45 ደቂቃ ላይ ካስገባ መልካም አለበለዚያ ግን በዛው ከቀጠሉ 55 ደቂቃ አካባቢ መውጣት አለባቸው። አንድ ሰዓት ይበቃል። ይሄን ያህል በቃ ደካማ ብቃት ካሳየ አንድ ሰዓት ትታይና ከዛ አሰልጣኝ ወዴት ነው የሚሄደው? ወደ ተቀያሪ ቅዱ ነው የሚሄደው። እና አርቴታ ይሄን ማድረግ አለበት ይያልኩኝ እዚያ አስተያየት ሰምታችሁናል። በኋላ 77ኛ ደቂቃ አካባቢ ግን ሁለቱም ተቀየሩ። አየው እና ምንድነው ጨዋታው ላይ እነዚህ ሁለት ተጫዋቾች ታክቲካሊ ለቡድኑ እየሰጡ ያለውን ደካማ አገልግሎት ተመልክቻለሁ። ጨዋታውን አንብቤያለሁ። ከተቃራኒ ቡድን ጋር ያላቸውንም የአንድ ላንድ ግንኙነት ለምሳሌ የዚንቼንኮን ገባ ወጣ ያሉ የመጫወት ነገር መሃል ሜዳ ይገባል ዳር ላይ ይወጣል መሃል ሜዳ ይገባል ዳር ላይ ይወጣል ስታርሊንግ ወደ ኋላ ይመጣልና ኒኮላ ፔፔ ይሄ ነገር ከብዶት ነበር። እሱን ለማያዝ መሃል ድረስ ይገባል አልቻለበትምና የመጀመሪያ አስተላለፍ ውስጥ ለአንድ ሰዓት ገደማ አድል ከሰጠው እንደዚህ በጣም ወሳኝ የሆነ ኦፌንሲቭ ቦታ ላይ ነው እና ያለው ምንድነው ማድረግ ያለበት? ኦዴጋርድና እሱ መቀየር አለባቸው። ሁለቱንም ባይቀይር እንኳን አንዱን ቀይሮ ኤሚል ስሚዝሮን ማስገባት አለበት ስል ነበር እኔ። አርቴታ ምንድነው ያደረገው? ሁለቱንም አስወጣቸውና ኤሚል ስሚዝሮና አሌክሳንደር ላካዜትን አስገባ። ስለዚህ እይታ ይልክ ነው ማለት ነው። አሰልጣኙ የተስማማበት ነገር አለ ማለት ነው። ባይሰማኝም የተስማማበት አንድ አይነት ሐሳብ አለን ማለት ነው። መቼም ኮይንሲደንስ ሊሆን አይችልም። የሆነ ግጥምጥሞች ሊሆን አይችልም እና እንደዚህ አይነት በሙያዊ በሆነ ጉዳይ ደግሞ እንዲህ አይነት ነገሮች አሉ። ስለዚህ እኔ ግን አሰልጥን ብትለኝ ይሄንን ላደርግ አልችልም። ማሰልጠን ሌላ ጉዳይ ነው። እግር ኳስ ጋዜጠኝነት ሌላ ጉዳይ ነው እና ልዩነት አለ። ስለዚህ በደጋፊም በባለሙያም በልኩ ይደረጋል። ግን ገሌ አያቅም፣ ገሌ ተሳስቷል፣ ገሌ ልክ አይደለም እያልክ እነሱን ደግሞ ከነጭራሹ ማጣጣል በወሰኑት ውሳኔ ደግሞ ያንኳን አቅምን አለማወቅ የሚሆነው። ጨዋታው እንዳጀማመራቸው ከሆነ ሲቲ በጣም አጥቅቶ ሲጫወት ነበር። በተደጋጋሚ በማሪዝ በኩል ወዲያውኑ ሲያጠቁ ቆዩና ወዲያውኑ አስቆጠሩ ይላል ናሆም አዱኛ። በቃ ብዙ ጎል ምን አይመስሉኝ ነበር ይላል።
አርሰናል ከ25 ደቂቃ በኋላ ወደ ጨዋታው ተመለሰ። እድሎችን ፈጥሮ ነበር፣ ነገር ግን ጎሎች ማስቆጠር አልቻሉም። ጉንዶጋን፣ ዴብራይነ፣ በርናርዶ ሲልቫ ምን አይነት አማካይ ናቸው? ግን ዋው ሲቲዎች እድለኞች ናቸው። ሃላንድ ግን ምን አይነት ታዳጊ ነው? ፍጥነቱ አጨራረሱ እይታው የአንድ ለአንድ ጉብዝናው በቃ ወርልድ ክላስ ለመሆን እየተቃረበ ነው ይላል። ዘንድሮ ግን ጣሊያን የእንግሊዝ አይነት ፉክክር ያያየን ነው። በጀርመንም እንዲሁ አሪፍ ነው። ናሆም ከገላን ብሩ ስፖርት አካዳሚ። እነዚህ አድማጮቻችን የዞትር አድማጮቻችን ናቸው። እስቲ ሌሎች አስተያየቶችን ለማንበብ ልሞክር። ይድነቅ ጥላይ ደግሞ የኢንተሩ ሉካኩ ድንቅ የነበረበት ደርቢ አሪፍ ጨዋታ ነበር። ዘንድሮ ኮንቴ ባለድል የሚሆን ይመስለኛል። የዝላታንም ጨዋነት ሳንዘነጋ። ሌላው አርቴታ የተሸነፈ አስተላልፍ ይዞ የገባበት ምንም እንኳን ሲቲ ጠንካራ ቢሆንም አርሰናል ግን ለረጅም ጊዜ ያላየናቸውን ተጫዋቾች ቋሚ አስተላልፍስ ማስገባቱ አስገርሞኛል ብሏል። ትክክለኛ እይታ። ኤልኔኒ፣ ፔፔ፣ ቴርኒ እንዲሁም ፓውሎ ማሪ እነዚህን ሁሉ ተጫዋቾች ቀይሮ መግባት ሲቲን እንደመናቅ ነው የተመለከትኩት። ለዚህ ነው የመጀመሪያ ጎል ሲቆጠር የነበራቸውን አለመረጋጋት ያሳያል። በኋላም ወደ ጨዋታው ቢመለስም ጥቅም አልባው ፔፔና ፈሪው አጥቂ ኦባሚያንግ ምንም ሳይሰሩ ወጥቷል። ሲቲ ግን ጉልበቱን ቆጥቦ 3 ነጥቡን አሳክቷል ብሎናል ይድነቅ ከሳር ቤት። ለዚህ አስተያየት ትንተናው እና ቀርቦ ትንተና ላይ መልሶች አሉን። ጥሩ እይታ ነው። ኤላ ፓቼ ደግሞ በጣም የታክቲክ ግጥሚያ ነበር። እንደተለመደው ሁለቱ ሲገናኙ የመጀመሪያውን ዙር እንደዚህ ተመሳሳይ ነበር። አርቴታ ለ72 ደቂቃ ሙሉ ተመሳሳይ አጫውት ነበር ሲሞክር የነበረው። ከዛ በኋላ ነው ተጫዋቾች ቅያሬ ያደረገው። ለጨዋታው ሙሉ በሙሉ ዝግጁ ያልነበሩ ተጫዋቾች ገብተው ነበር፣ ቴርኒና ማሪ። ቴርኒም ይህንን አምኗል። ጨዋታውን በአብዛኛው ሲታይ በክንፍ በኩል በፍላንክ በርሱ በኩል ነበር ሲያጠቃ የነበረው። ሙሉ 90 ደቂቃ የሚቆይ አልመሰለኝም ነበር። ግን ትልቁ ጥያቄ መንሱር እስከ መቼ ነው እኛ አርሰናሎች ከነ ሲቲ መሰል ጋር ስንጋጠም ከጨዋታው በፊት ውጤቱን የምናውቀው ብሏል። ኮንከዥን ጉዳት ሲሆን የሚቀየረው ተጫዋች እንደ ቅያሬ አይቆጠርም የሚለው ጥሩ ህግ ቢሆንም ትልልቅ ስኳድ ያላቸው ህጉን ምናልባት አቢዩዝ ሊያደርጉት ይችላሉ ብሎናል። አይመስለኝም ውድ አድማጫችን። አዎ የኮንከዥን አዲስ ህግ ፕሪሚየር ሊግ ላይ ስራ ላይ ውሏል። አሁን ጭንቅላት ለጭንቅላት ግጭት ሲገጥምብ ወይ ከአንድ ነገር ጋር ከጭንቅላት ቢጋጭ እና የህክምና እርዳታ ተደርጎልህ ተነስተህ ብዥታው ካለቀቀ አንተን ቀይሮ ያስወጣሉ እና አንተ እንደ ተቀያሪ አይታይም። ያ ቅያሪ እንደ አደጋ እንደ ኢመርጀንሲ እንደ ድንገተኛ ቅያሪ ነው የሚታየው እንጂ የተለመደው የተቀያሪ ተጫዋቾች መጠን አይገድብህም ማለት ነው። ቀይረ ጨረሰ ቢሆን እንኳን ተጫዋች ከተገጨ እንደዚህ ኮንከዥን ገጥሞታል ተብሎ ከታሰበ ተጨማሪ እንደገና ቀያሪ ማድረግ ትችላለህ። እና ትልልቆቹ ቡድኖች ይሄንን ነገር እንዳይጠቀሙበት በክፉ እንዳይጠቀሙበት አቢዩዝ እንዳያደርጉበት ነው የሚለን አድማጫችን። አይመስለኝም፣ ምክንያቱም ትልልቆቹ ቡድኖች አሰላለፋቸው ውስጥ የሚያስገቡት ተጫዋች በአላማ ነው። ያ ተጫዋች ተጎርቶ እንዲወጣባቸው አይፈልጉም። ተጎርቶ እንዲወጣባቸው አይፈልጉም ወይም እንዲቀይሩት አይፈልጉም። መቀየር የሚያስፈልገው ሌላ ጉዳይ አለ። መቀየር አለበት። ግን እንደዚህ አይነት ጉዳት ደካማውን ተጫዋች በሜዳው ላይ ጥሩ ያልሆነውን ተጫዋች ነጥሎ የሚያደርስ አይደለምና ይሆናል ብዬ ለማመን ትንሽ ቸግረኛል። ውድ አድማጫችን ግን ኤላ ፓቼ አስተያየትህ ከላይ ያቀረብከው አስተያየት ደግሞ እንግዲህ ለአርሰናል ደጋፊዎች ነው። ይሄንን የምትሆ እኛ አርሰናሎች ከነ ሲቲ መሰል ጋር ስንጋጠም ከጨዋታው ፊት ውጤቱን የምናቀው ለምንድን ነው? እስከ መቼ ነው እንሸነፋለን ብሎ ነው አየህ ትላንት ጨዋታውን የጀመረው? ያ ልጅ ግን አለ አይደል 3 ለ1 ያሸንፋል ያለው አርሰናል። እንግዲህ ስላልሆነ ተመለሰን ስሙናል አልጠቀስንለትም። ሻ አንድ ልጨምርና ከደብረ ዘይት እዮብ የተባለ አድማጫችን እዮብ ቴኪንግ ይላል የፌስቡክ ስሙ ይጻፈልን። ዛሬም ፔፕ ትልቅነቱን በድጋሚ ያሳየን። በእኔ እምነት ከሌሎች አሰልጣኞች ክሎፕን ጨምሮ የሚለይብኝ ትልቁ ምክንያት ሁኔታዎችን መረዳት፣ የመፍትሄ ሐሳቦችን ለጨዋታው ማዘጋጀት ይችላል። ተጫዋቾች ተጎዳብኝ እያለ ሲነጫነጭ አታየውም። ፕራግማቲስት አለ ከተባለ ምርጡ ምሳሌ ፔፕ ነው። ይሄ ሲዝን ይሄ ውድድር ዘመን በብዙ ነገሩ የተለየ ነው። እሱ ግን አስተውለው ከሆነ ሲጀምር ተቸገረ፣ ጊዜ ወስዶ አሰበ፣ ምርጡን ቡድኑን አሳየን። እንደውም ካሳየን ቡድኖች ሁሉ ይሄ ቡድን ይለያል። ታዲያ መደነቅ አያንሰውም ትላለህ ይላል። እሱን ለእግር ኳስ ስለሰጠን ፈጣሪን
አመሰግነዋለሁ ብሏል ኢዮብ ከደብረዘይት። ታደሰ ገብረስላሴ እንግዲህ የመኪኖቹ ጎማዎች ተነፈሱ፣ ስኮርት ጎማ ተገጠመ፣ እሱም ተበላሸ። ያለው አማራጭ ሌላ ጎማ እስኪገዛ ድረስ በጎዳናው ላይ ቀድሞ የሚንሸራሸሩትን መኪኖች በአይን መሸኘት ብቻኛ አማራጫችን ሆኗል። ጎማዎች ተከላካዮቻችን ነበሩ። ቅያዩ ጎማም ሄንደርሰን፣ እርሱም አየሩ ቀነሰ። አሁን ያለን አማራጭ በአምናም ካቻምና ዋንጫዎቻችን በትዝታ መኖር ነው። ይህም ቀን ያልፋል፣ ሊቨርፑልም ይነሳል ብሎናል። ሁሉንም አድማጮቻችን ለአስተያየቶቻችሁ እጅግ በጣም ከልብ እናመሰግናለን። እስከ 5 አድረስ እንቆያለን። በፌስቡክ ፔጃችን ላይ ሐሳብ አስተያየት ያደረሳችሁ እስከ ፕሮግራማችን ፍጻሜ ቆዩ። በቴሌግራም ቻናላችን ላይ ደግሞ ጄን ያረጋችሁ ብስራት ቤተሰብ ሁኑ። ተመልሰን እንገናኛለን። በእንግሊዝ ፕሪሚየር ሊግ ዌስትሃም ቶተናም ሆትስፐርን 2-1 አሸንፎታል። እንግዲህ አንቶኒዮና ጄሲን ሊንጋርድ ጎሎችን ሲያስቆጥሩ ለቶተናም ሉካስ ሞራ አስቆጥሮ ተሸንፈዋል። ተሸንፈዋል ምን ነካቸው? በቃ እኮ ቶተናም ተሸንፈዋል፣ ጆዜም ተሸንፈዋል። ግን ሽንፈታቸው መቀበል አልቻሉም። ተሸንፎም አሁንም ምርጥ ነኝ እያሉ ነው የሚገኙት። ግን ደግሞ ማደናገሪያ ነው። ግን የሊግ ሻምፒዮን ከሆኑ ስንት ጊዜ ሆናቸው? የሊግ ተፎካካሪ ከሆኑ ስንት ጊዜ ሆናቸው? በማንቸስተር ዩናይትድ ሁለተኛ ቢጨርሱም የነጥብ ልዩነትን ታሳቢ ማድረግ ያስፈልጋል። እና ሞሪኖ እጅ የማይሰጡ አሰልጣኝ ናቸው። በራሳቸው ላይ ያላቸውን እምነት እንዲሁ በቀላሉ የሚያስደፍሩ አይደሉም። ይሄን መከላከል ይዟል። ግን ቶተናም ሆትስፐር አልቻለም። ካለፉት 8 ጨዋታዎች 2 ብቻ ነው ያሸነፈው፣ በ6ቱ ተሸንፏል። በፕሪሚየር ሊጉ ላይ ደግሞ ካየን ከ13 ጨዋታዎች 3ቱን ብቻ ነው ያሸነፈው። ከ13 ጨዋታዎች ውድ አድማጮች ወይም ደግሞ ያን ያህል ርቀን እንኳን አንይት ካለፉት 6 የፕሪሚየር ሊግ ግጥሚያዎች አንድ ብቻ ያሸነፈው ቡድን 5ቱን ነው የተሸነፈው። አቻ እንኳን አይደለም የወጣው፣ 5ቱን ተሸነፈ። በሊቨርፑል 3-1፣ በብራይተን 1-0፣ በቼልሲ 1-0። የሊቨርፑልና የቼልሲ ግጥሚያ በሜዳቸው ነው፣ በቶተናም ሜዳ። ከዛ ትንሽ እፎ ያሉት ዌስት ብሮሚች አልቢየንን 2-0 ሲያሸንፉ ነው። ከዌስት ብሮም ድል በኋላ 2 ጨዋታዎችን አረጉ፣ የትላንቱን ጨምሮ። ማንቸስተር ሲቲ 3-0 ረታቸው። ዌስት ሃም ትላንት 2-1 አሸነፋቸው። ከ6ቱ የመጨረሻ ጨዋታዎች አንዱን ብቻ ያሸነፉት ምን ማለት ነው? ከ18 ፖሲብል ነጥቦች 15 ጥለዋል ማለት ነው። ይሄ በምንድን ነው? አሁን እንግዲህ ከዘመኑ አስቸኳይ ውጤት ፈላጊነት አንጻር ጆዜን እንዴት ነው አሁን በዚህ ሰዓት ምርጥናቸው ልትል የምትችል? የኔ ስራ፣ የኔ አካሄድ፣ የኔ ሜቶዶሎጂ ሁሉ ምርጥ ነው አሉ። አምስተኛ የፕሪሚየር ሊግ ሽንፈት ደርሶባቸዋል። ይሄን ለማለት እንኳን የሞራል ምክንያት አላቸው ብዬ አላስብም። ከ50 የሊግ ጨዋታዎች 81 ነጥብ ብቻ ነው ያገኙት በቶተናም ሆትስፐር። 50 ካልኩ ግልጽ ነው የዘንድሮ ብቻ አይደለም ዘላለም። ከ50 የሊግ ጨዋታዎች 81 ነጥብ ማለት ከ150 ነጥቦች 81 ነው ያገኙት። ይሄን ካየ በፖርቶ፣ በቼልሲ፣ በኢንተር፣ በሪያል ማድሪድ፣ በሁለተኛው ቼልሲ እና በማንቸስተር ዩናይትድ ካገኙት ሁሉ ዝቅተኛው ነጥብ ነው ያገኙት። የጣሉት የበዛው ነው በመጀመሪያዎቹ 50 ጨዋታዎች። ስለዚህ ጆዜ ያሉበትን በጣም አሳሳቢ ነው ለሞሪኖ አድናቂዎች። በአመቱ መጀመሪያ ላይ ያሳዩት መነሳሳት ሊቀጥል አልቻለም። ይሄንን ቡድን በቀጣይነት ውጤታማ አድርጎ ይዞ ለመቀጠል አልቻሉም። በቶተናም ማሸነፍ የጀመሩት ዌስትሃምን ድል በመንሳት ነበር። ትላንትና ደግሞ ዌስትሃም ድል ነሳቸው። በዌስትሃም ድል ጀመሩ፣ በዌስትሃም ሽንፈት ሲጨርሱ ይሆን ይያሉ እንደውም አንዳንዶች የዘገባ ማጣፈጫ ሲያረጋቸው ነበር። ዳኒ ሌቪ በትላንትና ውጤት ያሰናብቷቸዋል ብሎ መናገር አይቻልም። ግን ከዚህ የውድድር ዘመን በኋላ ጆዜ እጣ ፈንታቸው ምን ይሆናል? በቶተንሃም ይቆያሉ በሚቀጥለውም ሲዝን ብሎ መናገር አላዋቂነት ይሆናል።
አሊያም ከዚህ በኋላ ያሉት እንጫዋቶች ሁሉ አሸንፈው ደግሞ እንደገና አንሰራርቷል ማስባል አለባችሁ ሚዲያውን ሁሉ። ግን የቶተናም ባህሪ ስታዩት ደግሞ የሚያንሰራራ አይነት አይደለም። ይሁዘ ችግር ላይ ናቸው። አንድ በታቸው ብቻ ነው ይቀርዋል። ምላሳቸው አልሞተም እስካሁን። አይ መቼም አይሞተም እስካሁን። እሳቸው ማጣፈጫ አይደሉ እንዴ? የውድድር ማጣፈጫ ሲናቻለን በቀጣይ ጨዋታ ደግሞ ማሸነፍ የሚችሉ ከሆነና ወይም ደግሞ እየተሸነፉ የሚቀጥሉ ከሆነ እንግዲህ ቶተናም ቤት ውስጥ ሌላ አዲስ ነገር ልንመለከት እንችላለን። አስቶን ቪላ በቪላ ፓርክ ከሌስተር ጋር ባረገው ጨዋታ 2-1 ተረቷል። እንግዲህ ለባርነስና ማዲሰን ጎሎችን አስቆጥሯል። ትራውሬ ደግሞ ላስቶን ቪላ አስቆጥሯል። ሌስተር አሁን በማሸነፉ ግስጋሴ ይቀጥላል። አርሰናል በኤምሬትስ ከማንቸስተር ሲቲ ጋር ባረገው ጨዋታ 1-0 ሲረታ፣ ማንቸስተር ዩናይትድ በኦልትራፎርድ ምሽት 4 ሰዓት ላይ ባረገው ጨዋታ ኒውካስል ዩናይትድን 3-1 አሸንፎታል። ብሩኖ ፈርናንዴስ በፍጹም ቅጣት ምት፣ ራሽፎርድና ዳንኤል ጀምስ ጎሎችን ያስቆጠሩ ተጫዋቾች ናቸው። ማክሲማይ በኒውካስል በኩል አንዶን ጎል አስቆጥሯል። በስፔን ላሊጋ ባርሴሎና ከካዲዝ ጋር 1-1 ተለያይቷል። ሁለቱም ሊዮኔል ሜሲ በባርሴሎና በኩል ፍጹም ቅጣት ምት ያስቆጠረው፣ በካዲዝ በኩልም እንዲሁ ፍጹም ቅጣት ምት አስቆጥረው 1-1 አቻ ተጠናቋል። እነ አትሌቲኮ ማድሪድ ውጤት እየጣለበት ባለበት ወቅት ባርሴሎና ሲጥል ሪያል ማድሪድ ግን እያሸነፈ ወደ አትሌቲኮ ማድሪድ እየተጠጋ ነው የሚገኘው። ሪያል ሶሲዳድ አላቬስን 4-0 አሸንፏል። ሂውሽካ ግራናዳን 3-2 ሲረታ፣ አትሌቲክ ቢልባኦ ከቪያሪያል ቆይ ላቋርጥ። ሰሞኑን ሪያል ሶሲዳድን በማስመልከት አንድ ርዕስ ነበር። አሌክሳንደር ይስሐቅ ትላንት 3 ጎል ያገባ አትሪክ ሰርቷል። እንዲያውም አንድ አድማጫችን በቀልድ መልክ የላከልን አንድ አስተያየት አለ። በቴሌግራም ይሄን ፕሮግራም ሳይሰማ አልቀረም አለ። ራሱንም ኤርትራውያንንም አንተንም አክሩፋል ትላንትና አሌክሳንደር ይስሐቅ ብሎናል። 3 ጎል ማስቆጠሩ እንደውም ያንን ፕሮግራም ዛሬ ነበር መስራት የሚያስፈልገው መሰለኝ ነበር። የዛንገን የቻምፒየንስ ሊግ ላይ እንግዲህ ያው በርካቶች በአለም ላይ የሚመለከቱት ስለሆነ የሌክስ አሌክሳንደር አይዛክ ወይም ይስሐቅ ከምስራቅ አፍሪካ ወጣ ድንቅ ተጫዋቾች ብለን አንዱ ለምበት በስፋት አንድ ፕሮግራም ሰርተን አግሩም ጌታቸው ሽፈራው የተባለ አድማጫችን ነው አስተያየት የላከልን። ያው በቴሌግራም ሰምቶ የሚለው ቀልዱን ነው፣ ግን ኤርትራውያንንም ስዊድንንም አንተንም ፕሮግራሙንም ሊያኮራው ብሏል። ያርግለት አራት 3 ጎል ማስቆጠሩ ከዛ በኋላ እንግዲህ ከቻምፒየንስ ሊግ መልስ በስፔን ላይም ጥሩ ውጤት ያስመዘገበ ነው የሚገኘው ሪያል ሶሲዳድ። እንግዲህ የአሌክሳንደር አይዛክም ሃትሪክ ጎል ሳይጠቀስ አይታለፍ እውነት ነው። አላቬስን 4-0 አሸንፏል። አትሌቲክ ቢልባኦ ከቪያሪያል 1-1 ተለያይቷል። በጣሊያን ሴሪያ ፓርማ ከዩዲኒዜ 2-2 ሲጠናቀቅ፣ አታላንታ ናፖሊን 4-2 ረምርሞታል። በንቬኒቶና ሮማ 0-0 የተጠናቀቀ ጨዋታ ነው። የሚላን ደርቢ ኤሲ ሚላን ከኢንተር ሚላን ግን 3-0 ኢንተር ሚላን አሸንፎ መሪነቱን አሁንም እየገሰገሰበት ይገኛል። ሮሜሎ ሉካኩ አንዷን ጎል ሲያስቆጥር፣ ሌላው ላውታሮ ማርቲኔዝ ሁለቱን ጎል አስቆጥሮ 3-0 አሸንፏል። ትላንትና ሉካኩ ኢንተር ብቻ ሳይሆን ያሸነፈው ሉካኩ ራሱ ኢብራሂሞቪችን አሸንፈዋል። ባለፈው ተጣልቷል ነበር ሜዳ ላይ ምን አልባቸው መሰለ ኢብራሂሞቪች ካሜራ ልክ ሉካኩ ጎል ሲያገባ ኢብራሂሞቪችን ነው የሚያሳየውና ጸጥ ነው ያለው አፉን ሰብስቦ። ትልቅ ርዕስ ነበር ይሄ ጉዳይ። ማሽን ፊልም ታያለ አይደለ? የአሜሪካን ሲኒማ ብዙዎቻችን እናያለን። በሚላን ከተማ እኔ ነኝ ንጉስ ዋጥቂ ብሎ ተናግሯል ሮሜሎ ሉካኩ። ያኛው ደግሞ ዝላታን ኢብራሂሞቪች መታበዩ ከልክ ያልፋል እንደምታውቁ። ራሱን እንደ ጣዖት አስቀምጧል። እንግዲህ ጣዖት በእንግሊዘኛ ኮስተድከው እኛ ባለን ሁላችን ሙስሊም ክርስቲያኖች ባለን መንፈሳዊ እምነት ካፒታል ጂ ለሰው አንሰጥም ጎድ በሚለው ጎድ አምላክ አይደለ? እሱ እንደዛ ነኝ ይያለ ሁሉ የኳስ ያው ጣውት ነኝ ነው ነገር
ሲናገር ነበር። እንግዲህ ያኛው ምን ብሏል? ኪንግ ነኝ ብሏል። ይሄ ደግሞ ጎድ ነኝ። ስለዚህ የትላንትናው ጨዋታ ጎድዚላ ከኪንግ ኮንግ ጋር ነው ተባለ። ፊልም አይተሃል ማለት ለዚህ ነው። ምክንያቱም በኮፓ ኢታሊያ ሩብ ፍጻሜ ላይ ሁለቱ ተጫዋቾች በተጋጩበት ጊዜ ዝላታን ኢብራሂሞቪች የዘረኝነት ቃል ተናግሯል የሚሉ ዘገባዎች ነበሩ። ሉካኩ ጥቁር ስለሆነ በጥቁርነቱ ጸያፍ ነገር ተናግሮታል የሚሉ ዘገባዎች አሉ። ሌሎች ደግሞ አይደለም ዘረኝነት ሳይሆን እናቱን የሰደበበት እንዲህ ብለው ዘገቡ። ሮሜሎ ሉካኩ በዚህ ፕሮግራም ላይ ትንሽ ቆየት ብሏል እንጂ አንድ ፕሮግራም ሰርተን ታስታውሳላችሁ ስለ ሉካኩ እጅግ በጣም የሚያሳዝን የልጅነት ህይወት ነው ያለው። በአውሮፓ ደረጃ ቢሆንም እጅግ በጣም በከረረ የድህነት ህይወት ውስጥ ነው ያለፈው። እናትየው መከራዋን አይታ ነው ያሳደገችው። በሁለቱም ካየው ሮሜሎ ሉካኩ ቂም እንዲቋጥር ያደርጋል የዝላታን ኢብራሂሞቪች ጉድ የእናቱን። ስለዚህ ዘረኝነት ከሆነ ይኸውልህ ዘረኝነት ብዙ ጊዜ ከ ዘረኛ ነጮች ጥቁር ተጫዋቾችን የሚሰድቡት በዝንጀሮ ድምጽ ነው፣ በዝንጀሮ ምስል ነው። እንዲያውም የዝንጀሮ ኢሞጂን አትጠቀሙ የሚል ነገር ሁሉ መጥቷል በወዳጆች መሃልም እንኳን ቢሆን በዚህ ነገር ስለሚተረጉ እና ኪንግ ኮንግ ደግሞ ይሄ ገመር የዝንጀሮ ነው። ይሄ ምንድነው እዚህ ወደ ኢኳቶሪያል አፍሪካ ዛይራ አካባቢ ያለ በጣም ግዙፍ የዝንጀሮ ዝርያ ነው እንደምታውቁ። ስለዚህ ከዚህ ጋር አገናኙትና ጎድዚላ እና ኪንግ ኮንግ ሁለቱ ናቸው የተገናኙት ሲሉ ነበር ሲያሳምሩት ይወል ፊልሚያውን ማለት ነው። ትላንት ታዲያ ልዩ ነበር ሉካኩ እና ኪንግ ኮንግ ዚላን አሸነፈ ታብሎ ተቀለደ በማህበራዊ ሚዲያው ላይ። ኪንግ ኮንግ ዚላን አሸነፈ። ጎሉን አስቆጥሮ ደስታውን የገለጸበት መንገድ ግን በቀጥታ ይሄን ጉዳይ ይመለከታል። ሲጮህ ነበር ሉካኩ ጎል አግብቶ ጋድ ብሎ ሲጮህ ነበር። 75 ደቂቃ ብቻ ነው ዝላታን ኢብራሂሞቪች እንግዲህ የቆየው። እንኳን ጣውት ሆኖ ለራሱ ሊያቅ ይቅርና አስብ ራሱ እንኳን አምላክ ሊሆን ይቅርና ያው እንዳልሆነ ያቋል እኮ ግን ለራሱ የሚሰጠው አንዳንድ ልክ ያጣሉ አይደል እምነታቸው እነሱ እንደኛ እንደ አፍሪካውያን ስላልሆነ። አዎ ዓለም ላይ ከኔ በላይ ማንም የለም እኮ ሊዮኔል ሜሲና ሮናልዶ እንኳን ይያሉ ዓለም ላይ ብቻኛው ነው ይልናጥራውና እንኳን እንደዛ ሊሆን 90 ደቂቃ እንኳን መጫወት መጨረስ አልቻለም። 75ኛ ደቂቃ ላይ ተቀይሮ ነው የወጣው። ስለዚህ የዝላታንና የሉካኩ ጉዳይ የትላንቱን በሴሪያው ላይ የነበረውን የሚላን ደርቢን አሟሙቆት ነበር። ለዚሁን ለሌላ አላቅም በሌላ ጉጉት ምንም እንኳን ሳንሲሮ ባዶ ቢሆንም ትላንት ከሳንሲሮ ውጪ ግን ደጋፊዎች ባንዲራዎችን ይዘው ተቀጣጣይ ጭስ ርችት ይዘው ድጋፋቸውን ሲሰጡ ነበር። የሶሻል ዲስታንሲንግ የማህበራዊ ርቀት እና የሚባለው ነገር የለም ቦታቱ። ይሄ ነገር በነገራችን ላይ በሼልከና ቦሩሲያ ዶርትሙንድ ጨዋታ ላይም እንዲሁ አጋጥሟል። እንዲያውም የዶርትሙንድ ክለብ ይቅርታ ጠይቋል በዚህ ደጋፊዎቹ እንደዛ ስላደረጉ ደንብ ጥሰው ራሳቸውን ለኮቪድ በሚያጋልጥ መልኩ ተሰብስበው ከስቴዲየሙ ውጪ ድጋፍ ያሰሙ ነበር ሲጨፍሩ ሲያጨሱ ነበር። እና እዚህም እንደዛ ነው የሆነው። እንዲህ አይነት አጋጣሚዎች ናቸው እንግዲህ የደርቢ ስሜትን የበለጠ እንዲከር ያደርጉታል። ትላንት ታዲያ ኢንተር ሲያሸንፍ ኢንተር ኤሲ ሚላንን ብቻ ድል አድርጓል አልተባለም ሉካኩ ኢብራሂሞቪችን ጭምር እንጂ። አዎ በጣም አስገራሚ ነበር ትላንትና። እንግዲህ ለማንኛውም ኢንተር 3-0 ኤሲ ሚላንን አሸንፏል። የኤሲ ሚላን መንኮታኮት ደግሞ እጅግ በጣም አስገራሚ ነው። ያን ስቴፋኖ ፒዮሊ የትላንቱን ጨምሮ እንግዲህ ከሰባቱ ጨዋታዎች ከመጨረሻዎቹ በሁሉም ውድድሮች ላይ ሁለቱን ብቻ ነው ያሸነፉት። ያው መንገጫ ገጽ መጥቷል ደረጃም ለቀዋል። ኢንተር 53 ነጥብ አለው ኤሲ ሚላን 49 ነው። ሁለቱም እኩል 23 ጨዋታዎችን ተጫውተዋል። ሮማና አታላንታ በ44 እና በ43 ይከተላሉ።
ላሲዮ አምስተኛ ደረጃ ላይ በ43 ነጥብ እንደዚሁ በጎል አንሶ ተቀምጧል። የክርስቲያኖ ሮናልዶ ዩቬንቱስ በ21 ጨዋታ 42 ነጥብ ይዞ አሁን በዚህ ሰዓት በሴሪያው ሰንጠረዥ 6ኛ አካል ላይ ቁጭ ብሏል። አሁለት ተስተካካይ ጨዋታ እንግዲህ ቀርቧል። ዛሬ ምሽት ከክሮቶኔ ጋር 4:45 ይጫወታል። ይሄን ጨዋታ ካሸነፈ ደረጃ ሰንጠረዡን ያሻሽላል፣ ወደ 3ኛ እንዲጠጋል 45 ነጥብ ይዞ ማለት ነው። ክሮቶኔም እንግዲህ ቀላል ግምት የሚሰጠው ሚላን ግን ሚላን ደዛ እንዳልተወራለት ባታላንታ 3-0 በስፔዚያ 2-0 ትላንት ደግሞ በኢንተር 3-0 ኮኮ ጎላግቢነቱን እንግዲህ ኢንተር ሚላኑ የኢንተር ሚላኑ ሮሜሎ ሉካኩ 17 ጎሎችን አስቆጥሮ በመሪነት ሲቀመጥ ክርስቲያኖ ሮናልዶ በ16 ሁለተኛ ነው። ኢብራሂሞቪች ደግሞ በ14 ሶስተኛ ደረጃ ላይ ተቀምጧል። በጀርመን ቡንደስሊጋ ቀደም ሲል እንዳነሳው እንግዲህ ሼልካ ከቦርሺያ ዶርትሙንድ ባረጉት ጨዋታ ላይ 4-0 አሸንፏል። ይሄ እዚህ ላይ ደግሞ በጣም ድንቅ የነበረው አርሊንግ ሃላንድ ነውና ይሄ ልጅ አሁንም ድንቅ ብቃቱን ያሳየ ነው የሚገኘው። መቼም የሱ ነገር አንድ ለየት የሚያደርገው ነገር ወጥ ብቃቱ በጣም ጉልበተኛ አጥቂ ነው። እንዳለ ፊዚካል ሰውነቱ ነው የሚጫወተው። አሁን አምሮ ብቻ አይደለም እግሩ ብቻ ተነጥሎ ሳይሆን መላው ሰውነቱ ከጉልበት ጋር ነው የሚጫወተውና በየጨዋታው ላይ ያው በቻምፒየንስ ሊግ በሳምንቱ አጋማሽ አድንቀው እንደገና በዚህ ደርቢ ላይ ደግሞ በሳምንቱ መጨረሻ ላይ 2 ጎሎችን አግብቶ እንደገና እንድታደንቁ ያደርጋልና የአርሊንግ ሃላንድ ነገር ዘላለም እንግዲህ ከኒውዮርክ ታይምስ እስከ ማልበል እስከ ተለመዱት የአውሮፓ የፉትቦል ጋዜጦች ከትልልቆቹ ሚዲያዎች ሲኤንኤን እንግዲህ ኒውስ ሚዲያ ነው ሲኤንኤን የግድ እግር ኳስ ወይ ስፖርት ብቻ አይደለም ያወራው ጥቂት ነው የሚሰጠው እድል ለእግር ኳስና ለስፖርት ጥቂት ይሰጣል ከዛ ላይም ደግሞ ጥቂቱን ከዛም ያነሰውን ጊዜ ነው ለእግር ኳስ የሚሰጠው እነዚህ ሁሉ የዓለም በሁሉም አቅጣጫ በሁሉም አካባቢ ያሉ እንደየደረጃቸው ከፍም ዝቅም ያሉ ሚዲያዎች ሁሉ ከሳምንቱ አጋማሽ እስከ ሳምንቱ መጨረሻ ድረስ ስለ ፉትቦል ሲያወሩ ስለ አርሊንግ ሃላንድ እና ስለ ኪሊያን ምባፔ ነበር ሲጽፉ የነበረው ሲዘግቡ የነበረው በሁሉም ዘንድ የመጪው ዘመን ኮከብ የመጪው ዘመን ከመትል ግን አሁን ይሄ ሰውዬ ሃላንድ ይሄ ልጅ ልበል ይሄ ልጅ ለቦሩሲያ ዶርትሙንድ የመጪው ዘመን ተስፈኛ ሳይሆን ያሁን ነው ፕሬዘንት ነው እንጂ ፊውቸር አይደለም። ሁሉ ግዜ የመጪው ዘመን የምንለው ምንድነው? አሁን ካለበት ክለብ ወደ ሌላ ክለብ ተዘዋውሮ በትልቅ ክለብ ደግሞ ራሱን የማሳየት ያንን ተስፋ አሳይቷል ማለት ስንፈልግ ነው። ምናልባት በማንቸስተር ዩናይትድ፣ በባርሴሎና፣ ሪያል ማድሪድ የበሳሰሉት ትልልቅ ክለብ ምክንያቱም በዶርትሙንድ ሻጭ ክለብ ስለሆነ ይዘልቃል ብለ መገመት አይቻልም። ብቃቱ ከዚህ በታች ካልወረደ በስተቀር አሁን ባለው ብቃትና ባለው ወጥነት በዚህ ኮንሲስተንሲ በዚህ ውጤታማነት የትልልቅ ክለቦች ኢላማ ነው። መረባቸውን ከጣሉ ቆይተዋል። ማን ነው የሚያጠምደው? ምን ነው ይሄ ውድድር ዘመን ሲጠናቀቅ በክረምቱ? ግን አርሊንግ ሃላንድ ልክ እንደምባፔ ሁሉ መጪዎቹ ዘመን ላይ ትልልቅ የግል ሽልማቶችን የቡድን ሽልማቶችን ሊያገኝ ይችላል ይሆናል እንጂ ፊውቸር አይደለም ፕሬዘንት ነው። ይሄው በየሳምንቱ በየጨዋታው ላይ ይሄን እንደዚህ ያደረገ በሳምንቱ ውስጥ እንግዲህ መጨረሻ ላይ ካነጋጋሪ ከነበሩት ከነ ሮሜሉ ካኩና ኢብራሂሞቪች የበለጠም እንደገና የሱ ጎል ማስቆጠር በቻምፒየንስ ሊግ ላይ የነበረው ድንቅ ብቃትና አሁንም ቦርሺያ ዶርትሙንድ 4-0 ሲያሸንፍ ያሳየው እንቅስቃሴ መነጋገሪያ ሆኗል። በሳምንቱ መጨረሻ በጀርመን ቡንደስሊጋ አውግስበርግ ከባይሊቨርኩሰን 1-1 ሲለያዩ ሄርታ በርሊን በአርቢ ላይፕዚግ 3-0 ተረቷል። ሆፋንሃይም እንዲ ወርደር ብሬመንን 4-0 አሸንፏል። ቀደም ሲል እንዳነሳ ነው እንግዲህ በእንግሊዝ የቶተናም መሸነፍ አስገራሚ ነበር። በጣሊያን ስንመጣ ኤሲ ሚላን እንዲ 3-0 በኢንተር ተሸነፈ። በጀርመን ደግሞ ባየር ሙኒክ እንዲ 2-1 ተረቷል። የትላንቱና ነው ደግሞ ብዙ አስደናቂ የነበረው ሞናኮ ፔጅን 2-0 ማሸነፍ ነው። የሚገርመው እንኮ በደረጃ ሰንጠረዡ እንኳን ብንመለከት ሊል 58 ነጥብ ይዞ በመሪነት ደረጃ ተቀምጧል። 26 ጨዋታ አድርጓል ሁሉ። ኦሎምፒክ ሊዮን ደግሞ 55 ነጥብ ይዞ ሁለተኛ ደረጃ ላይ ሲቀመጥ ፔጄ በ54 ነጥብ ሶስተኛ ደረጃ ላይ ነው የሚገኘው። ሞዚዮ ፖቼቲኖ ሊል ቀድሞ በሎሪዮን ከሎሪዮን ጋር ተጫውቶ አሸንፎ ስለነበረ ነጥቡን ከፍ አድርጎ ነው የጠበቀው።
አሁን በአንደኛ ደረጃ ሊጉን እየመራ ያለው እሱ ነው። ሊዮን 55 ነው። ፒኤስጂ ባላሰበው መልኩ ነው ነጥብ የጣለው። ባርሴሎና ከባርሴሎና ጋር የነበረው ጨዋታ ሞቅታው ገና ሳይቀዘቅዝ በሊግ ደግሞ ይሄ ቀዝቃዛው ተቸለሰበት። ሞናኮ 52 ነጥብ ይዞ አሁን 2 ነጥብ ርቀት ላይ ተቀምጧል ከሱ። አሁን ለፓሪስ ሳን ዠርመን ሊጉን ለማሸነፍ አስቸጋሪ ነው። 12 ጨዋታ እየቀረው ከመሪው 4 ነጥብ በአራት ነጥብ አንሶ ከታች ተቀምጧል። እንደውም በመሃል ሌላ ተፎካካሪ ክለብ አለ ሊዮን። የሚገርመው ነገር ልክ የዛሬ 5 ዓመት በዚህ ሰዓት ኪሊያን ምባፔ በሞናኮ የመጀመሪያ ጎሉን አስቆጥሮ ምባፔ ነኝ ያለበት ወቅት ነበር የዛሬ 5 ዓመት። ያ ከሆነ ከ5 ዓመት በኋላ የቀድሞ ክለቡ ሞናኮ ተከላካዮች ማለፍ አቅቶት ደግሞ ትላንት ሲቸገር እንዲቆሉ ነገር ሲቀያየር ሞናኮ አሁን በተከታታይ አልተሸነፈም። 11 ጨዋታዎችን አልተሸነፈም። በትላንቱ ድል እንግዲህ ከሶስተኛው ደረጃ 2 ነጥብ ርቀት ላይ ተቀምጧል ያስተዋለው። ሶፊያን ዲዩፕና ጊሌርሞ ማሪፓን ባስቆጠሩት ጎል ከረፍት በፊትና ከረፍት በኋላ በርሱ ነው ሞናኮ 2-0 ያሸነፈው። የማውሪሲዮ ፖቼቲኖ በሊግ 1 ላይ አሁንም ነገር እንደ ቀድሞቹ የፒኤስጂ አሰልጣኞች አልጋ ባልጋ ይሆንለታል ማለት አይደል? አፋብሪጋስም ሞናኮ ነው ያለው እና ያሳያቸው ነው እንግዲህ ኳሶችን ያከታተለ በሞናኮ በ52.4ኛ ደረጃ ላይ ተቀምጧል። እንግሊዝ ዛሬ ምሽትም በርካታ ጨዋታዎች ይደረጋሉ። በእንግሊዝ ፕሪሚየር ሊግ ብራይተን ከክሪስታል ፓላስ ምሽት 5 ሰዓት ላይ፣ በስፔን ላ ሊጋ ኦሳሱና ከሴቪያ 5 ሰዓት ላይ፣ ሴሪያ ላይ ደግሞ ዩቬ ከክሮቶኔ ምሽት 4:45 የሚጫወቱ ይሆናል። ቀደም ሲል እንግዲህ በየአውሮፓ የሚደረጉ ክለቦች ላይ ምድድሮች ላይ የተሸነፉ አስገራሚ ክለቦችን እንጠቅሳናል። ግን የረሳነው ደግሞ ያው የ ሊቨርፑል እና የሜርሲሳይድ ደርቢው ነው ከኤቨርተን ጋር ያደረጉት ጨዋታ። በዚህ መጨረሻ በዚህ ጨዋታ ላይ እንግዲህ አንስተነው ነበር በርግጥ የውድ ፕሮግራማችን ላይ ትላንትና ማለት ነው። ግን ኤቨርተን ጋር የነበረው ደስታ ይለይ ነበር። እንዴት አይለይም ከስንት ዘመን በኋላ የመጣ የደርቢ ድል። ካርሎ አንቸሎቲ መቼም ለምደዋል። ትልልቅ ዋንጫዎችን አሸንፈዋል። ቻምፒየንስ ሊግን አሸንፈዋል። የሊግ ዋንጫዎችን ሰብስበዋል። በጣሊያን፣ በጀርመን፣ በእንግሊዝ፣ በስፔን። ስለዚህ ይሄን የደርቢ ትርጉም ቢገባቸው ደስታቸው ግን ብዙ ከደቂቃዎች ወይ ከአንድ ሰዓት በላይ የሚያልፍ አይመስልኝ። ለዚህ ነው ከጨዋታው በኋላ ከተጫዋቾች ጋር ትንሽ ተደሰቱና ወደ ቤታቸው ሄዱት። ተጫዋቾች ግን እዛ በአንፊልድ መልበሻ ቤት ውስጥ ደስታቸውን ልክ ዋንጫ እንዳሸነፈ ሁሉ ሲጨፍሩ ነበር። ዘላለም ለቅዱስ ጊዮርጊስ ኢትዮጵያ ቡና በፊት በነበረው ጊዜ ታስታውሳለህ አይደል? ሁሉ ጊዜ የሴራ ታሪክ አለ። አሁን በአንድ ላይ በጋራ እየሰሩ ብዙ ነገር በበጎ ተቀየረ እንጂ ምንም ነገር ሲሆን እነንትና ነው ያረጉት የተለመደ ነው አይደል? ይሄ በደርቢ ክለቦች መካከል ባለ ባላንጣ ስሜት የተለመደ ነው። ምን ተፈጥሯል መሰለ? ጨዋታው ቅዳሜ ነበር የተደረገው። አርብ ለቅዳሜ አጥቢያ የኤቨርተን ተጫዋቾች ያረፉበት ሆቴል ውስጥ ሁሉም ጦሽ ብሎ ተኝቶ ለሊት 7 ሰዓት ላይ ሳይታሰብ የሆቴሉ አላርም ጮኸ። ሳይታሰብ የሆቴል አላርም የሚጮኸው ወይ ሳት አደጋ ነው ወይ ውጡ ኢቫኩዌት አድርጉ አደጋ አለ ወይ ተቀበረ ፈንጂ አለ እንዴ። ይሄንን ለማሳየት ነው ለመግለጽ ነው። ተስተናጋጅ ሁሉ ሮጥ ብሎ እዛ መሰብሰቢያ ሄዶ መቆም አለበት። ለሊት 7 ሰዓት ላይ አንድ ጊዜ ቀውጢ ሲሆን ሁሉም ተነሱ የኤቨርተን ተጫዋቾች አሰልጣኙም ጭምር። በኋላ ነገሩ ተጣርቶ በስተት ነው ተባለ። ኤቨርተኖች ግን ወዲያ ያሰውት ምንድነው? ይሄ ሊቨርፑል አንድ ሰርጎ ገብ የሊቨርፑል ደጋፊ ያደረገው ነው አሉ። ምክንያቱም ጨዋታው ቀጣይ ነገር ስለሆነ እኛ በደንብ ሳንተኛ ሳናርፍ በጨዋታው ላይ ፐርፎርም እንዳናደርግ ብቃታችን ተንኮታክቶ እንድንቀርብ ሆን ተብሎ የተደረገ ነው ብለው አስቦ ነበር። በኋላ ግን ወደ አልጋቸው ሄዱ። ጸጥ ያለ ምሽት አለፈ። ከአራሳ በኋላ እንቅልፍ የተነሳው ማን ነው? ሊቨርፑልዎች። በዚህ በሜርሲሳይድ ቀዩ ክፍል ትልቅ ሀዘን ነው የሰፈነውና አብዱላይ ዱኩሬ የኤቨርተኑ አማካይ
ለፈረንሳይ መገናኛ ብዙሃኖች እንደተናገረው ከሆነ ካርሎ አንቼሎቲ ከጨዋታው በፊት ነግረውን ነበር ታሸንፋላችሁ እና አሸንፋለን እርግጠኛ ሆን ብሎን ነበር። ሲመንስ ኮልማን ምን አለ? በኤቨርተን የቆየ ተጫዋች ነው እንግዲህ። በዚህ መርሃ ግብር ብዙ ቅር የሚያሰኙ ውጤቶች ሲመዘገቡ የተጫወቱን ተጫዋቾች በስብስብ ውስጥ አለን። ነገር ግን ዞር ብለ በሜዳ ዳር ላይ ስትመለከት ታላቅ አሰልጣኝ እንዳለ ስታይ ታምናለህ። እምነት ይመጣል ማሸነፍ ይችላል። ካርሎ አንቼሎቲ ይሄ ሰውዬ እኮ ስንት ቻምፒየንስ ሊግ ዋንጫዎችን ያሸነፈ ነው። ይሄ ሰውዬ እኮ የሪያል ማድሪድ፣ የባየር ሙኒክ፣ የኤሲ ሚላን አሰልጣኝ የነበረ ነው። ኤቨርተን ከነዛ ቢያንስ እንጂ አይበልጥ። እንደዚህ አይነት ትልልቅ ክብሮችን የሚያቅ አሰልጣኝ ያለ ጥሩ ጄኔራል ካለ በራሱ በአመራሩ ተማመናል። ሲመስ ኮልማን ሐሳብ ይሄ ነበር። ስለዚህ ኤቨርተኖች ደግሞ ያቃሉ ሊቨርፑል የቆሰለ አንበሳ ነው ለመነሳት መቼም በጣም ነው መልሶ እንደገና ጥቃት ለመሰንዘር እንደማይተኛ ስለሚያቁ ጠንቀቅ ያለ መከላከልን የጨመረ ጥንቃቄ የጨመረ አጫዋት ነበር ይዞ የገቡት። ለዚህ ነው ትላንትና በፕሮግራማችን ላይም በጥቂቱ እንደጠቀስነው በአንድ ላንድ አጋጣሚዎች ላይ በመከላከል ስራዎች ላይ አማካዮቹም ተከላካዮቹም አጥቂዎቹም ሳይቀር እየተዋሃዱ በአንድ ላይ በጋራ የሊቨርፑል አጥቂዎችን እንደ ልብ እንዳይጫወቱ ሲያረጋግጡበት ቆይቷል። የሊቨርፑል የማጥቃት ጨዋታ ሁሉ ሲመክን እንደው ደህና የሚባል ሙከራ ቢደረግ እንኳን በግብ ጠባቂው ምርጥ ብቃት ሲመክን ቆይቶ ሊቨርፑሎች በኤቨርተን ተሸንፈው ይሄ ታሪካዊ ሽንፈት ተደርጎ ለኤቨርተኖች ደግሞ ታሪካዊ ድል ተደርጎ ተወስዷል። ጆርዳን ፒክፎርድ በነበረው ድንቅ ብቃት የበለጠ የሚናደደው የሚበሳጨው የሊቨርፑል ደጋፊ ነው። ለምን? አንድ ሊቨርፑልን አሁን እንደገና ድል አሳጥቶታል። ሁለት ደግሞ የማይረሳውን ቨርጅል ቫንዳይክ ለጎዳውና የችግሮች ሁሉ በር የተከፈተው ያኔ በጆርዳን ፒክፎርድ ዛጉድሰን ፓርክ ላይ በተደረገ የደርቢ ጨዋታ ነበር እና የግድያ ዛቻ ሁሉ ቀርቦበት ስለነበረ እንዲያውም ካርሎ አንቼሎቲ ከትላንትና በስቲያ አያሰልፉትም ተብሎ ተጠብቆ ነበር። ደግነቱ አንፊልድ ባዶ መሆኑ ዘላለም ባዶ መሆኑ እንጂ ወላፈኑ እንዴት ሲያቃጥለው እንደነበር መቼም መገመት ቀላል። አንፊልድ ተመልካች ቢገባ ቢሆን ኖሮ ፒክፎርድን አያሰልፉትም ነበር አንቼሎቲ። ይሄንን አትጠራጥር። ባዶ ስለሆነ ግን ትላንት ከትላንት ወዲያ ግብ ጠባቂውም ኤቨርተንን የማያስበው እንድል እንዲቀዳጅ አስቻሉ። አንፊልድ ላይ ሄዱ ድል ማድረግ። አንፊልድ ላይ ሄዱ አይደለም እኮ ደርቢው እንዲሁም ጉዲሰን ፓርክ ላይ ማስቸግሯቸዋል ኤቨርተን ማነው ሊቨርፑል ታስታውሳለህ ካታር ላይ የዓለም የክለቦች ውድድር በነበረበት ጊዜ የኤፍኤ ካፕ መርሃ ግብር ተጋይቶ የርገን ክሎፕ ሁለተኛውን ቡድን በአንፊልድ እንዲጫወት አደረጉ። እዚህ ሊቨርፑል ላይ ሁለተኛው ቡድን ናቸው። እነዛ ወጣት ተጫዋቾች እንኳን ኤቨርተንን ገጥሞ አሸንፈውታል። እነ ከርቲስ ጆንስ ብቅ ያሉበት ጨዋታ በሁለተኛው ቡድን እንኳን ማሸነፍ ይቻል ነበር ኤቨርተንን። ዘንድሮ ነገር ተቀያየረ። ፊተኞቹ ኋላኞቹ ሆኑና ኤቨርተን ሊቨርፑልን አሸንፎ ታሪክ ሰራን ብለው ጨዋታው እንደተጠናቀቀ መልበሻ ቤት ዋንጫ እንዳሸነፉ ሲጨፍሩ ነበር። ደጋፊ ደግሞ አስብ፣ ደጋፊ በየቤቱ ሶፋ ጉዱ ፈልቷል። እንዴት እንደሚዘሉበት ምክንያቱም የደርቢው ስሜት የተለየስ ነው። አዎ እንግዲህ ጎሎቹን ሃሜስ ሩድሪጌዝ አሲስት አድርጎለት ሪቻርድሰን የመጀመሪያውን ጎል አስቆጠረ። ከዛ ዶሚኒክ ካልቨርት ሉዊን ተጠልፎ ሲጎርድሰን አስቆጥሮ 2-0 አሸንፈዋል ኤቨርተኖች ሊቨርፑልን የቅዳሜው ጨዋታ። አርሰናል ከማንቸስተር ሲቲ በኤምሬትስ ትላንትና በተደረገው ጨዋታ ማንቸስተር ሲቲ በጠባብ ውጤት 1-0 አሸንፏል በሪያድ ማህሬዝ አሲስት ባደረገው። እንደውም የማይጠበቅ ነው አይደለ? ብዙ ጊዜ አጫጭር ተጫዋቾች በጭንቅላት ጎል ሲያገቡ ብርቅ ነው የሚሆኑ ብናው እንደ ሊዮኔል ሜሲ ስተርሊንግን አጫጭር ቁመት ኖሯቸው ጎል ሲያስቆጥሩ አልተለመደም። አንድ የማንቸስተር ዩናይትድ ደጋፊ ሰሞኑን በሆነ አጋጣሚ አግኝቼው ከዚህ በፊት አግኝቼው ማላቅ ነው በሆነ አጋጣሚ ምን አለ መሰለ ሮናልዶ ሜሲ በሚባለው ሜሲን አልወደው ማለት ግን ችሎታውን አምናለሁ ግን አልወደው ቀልብ አይወደው ማለት ለምን ስለው ለምን ዶንዲ በቃ ሮናልዶ የማንቸስተር ዩናይትድ ተጫዋች ስለነበረ ከዛ ጋር ስሜት አብሮ ሄዶ ነው ስለው አይደለም ማለት
አስተውሳለ ፈርጉሰን ያኔ ጃቸው የተንቀጠቀጠ ግዜ ቻምፒየንስ ሊግ ቻምፒየንስ ሊግ ፍጻሜ እኮ አጭሩ ነው እኮ ተስተውሎ አገባው እንዴ አንጀቴን ያሳረረው አለ እሱ ስራው ነው የሰራው ምን ያርግ እንግዲህ እርግጥ ማራዶና ሜሲ ብዙ ጊዜ ተስተ ጎሎች አትጠብቅም ክራይም ስተርሊንግም እንደዚሁ አዎ የበለጠ ደግሞ ተስተ ጎል የማትጠብቀው የአርሰናል ተከላካዮች ከሱ በቁመት በጣም ዘለግ ያሉ መሆናቸውን ስታይ ፓውሎ ማሪ ሮብ ሆልዲንግ ሜትር ከ89 ነው። ፓብሎ ማሪ ሜትር ከ93 ነው። ቤሌሪን እንኳን ሜትር ከ78 ነው። ይሄ ኳስ ከሪያድ ማህሬዝ ነው ከቀኝ ክንፍ ክሮስ ተደርጎ ጭንቅላቱ ላይ ነው ቁጭ ያደረገለት። ኳሱ ራሱ የስተርሊንግን ጭንቅላት ፈልጎ የመጣ ነው ይመስል። እሱ ገይቶ ሲያስቆጥር እሱን በፊትና በኋላ ማርክ ያደረጉት ተጫዋቾች እርግጥ በመሐከላቸው የሱም የፖዚሽናል ዝግጁነት መደነቅ አለበት። እነሱ ጭራሽ አልዘለሉ። ደጋግሜ አይቻለሁ ትላንትም ጨዋታውን ስናስተላልፍ ይሄንን ስል ነበር አልዘለሉ አልሞከሩም ጭራሽ። ይሄ ይልቅስ ምንን ያስታውሰናል? ኒኮላ ፔፔ ከጨዋታው በኋላ የተናገረው ነገር አርሰናል እኛ አርሰናሎች የትኩረት ችግር አለብን። ይሄንን የትኩረት ድክመታችን ላይ ካልሰራን በስተቀር የትም አንደርስም አይነት አስተያየት ነው የሰጠው። ጨዋታው እንደተጀመረ 77 ሰከንድ ብቻ ነው የተቆጠረው። በፕሪሚየር ሊግ ሁሉ ይወለ 12ኛው ሰከንድ ላይ ጎል ብታገባ ጨዋታ እንደተጀመረ አገባ ተብሎ የሚመዘገብልህ 1 ደቂቃ ተብሎ 1 ደቂቃ እየቆጠረ ሁለት ከመምላቱ በፊት ከተቆጠረ ደቂቃ 2 ተብሎ ነው። ሁለተኛው ደቂቃ ላይ ገሌ ስተርሊንግ አግብቷል ተብሎ ነው ይመዘገብል። እዚህ ጋር 77 ሰከንድ ካለ 2 ደቂቃ ገና አልደፈነም አይደል? አንድ ደቂቃ ከምናምን ግን ይመዘገበው 2 ደቂቃ ተብሎ። ይሄ ፔፔ እንዳለው ግልጽ የኮንሰንትሬሽን ችግር ነው። ኮንሰንትሬሽን ምንድነው? ብዙ ጊዜ የትኩረት ችግር ያለባቸው ቡድኖች ጨዋታው እንደተጀመረ ከረፍት ከጨዋታው ገና 0 ተብሎ 0-0 ቺኮፍ ላይ እንደተጀመረ ባሉት ደቂቃዎች ወይም ደግሞ እረፍት ሊወጡ መጨረሻ ባሉት ደቂቃዎች ላይ ከረፍት መልስ የመጀመሪያ ደቂቃዎችና ጨዋታው ሊጠናቀቅ መጨረሻ ላይ ያሉ ደቂቃዎች እነዚህ ዳር ጫፍ ላይ ያሉት ሁለቱ ሃፎች ላይ ያሉ ጫፍ ሰዓታት ላይ ጎሎች የሚቆጠሩባቸው ቡድኖች ናቸው የትኩረት ችግር ያለባቸው። ትኩረታቸውን ለመሰብሰብ ወደ ሪትም ለመግባት ደቂቃዎች ይፈልጋሉ። አርሰናል እንደዚህ ነው የሆነው። የትላንትናውን ፕሮግራም ካዳመጣችሁ የትላንትናውን እግር ኳስን በሬዲዮ ተመልከቱ ከመሰይ ጋር ስንሰራ እኔ አላማረኝም የአርሰናል ነገር ስል ነበር። የመጀመሪያ 5 ደቂቃ አካባቢ የመጀመሪያ 10 ደቂቃ ገደማ እንደው ቢበዛ 10 15 ደቂቃ ላይ ማንቸስተር ሲቲ የነበረው የበላይነት በማሃሬዝ በኩል የሚያሻግሩት ኳስ እንዴት አደገኛ እንደ የማሃሬዝ ግራግር ስንት ነገር ይሰራ እንደነበረ በደንብ አስተውላችሁ ታልርግጠኛ። ለአርሰናል አስደንጋጭ ነው። የአርሰናል ተከላካዮች ራሳቸው መደነባበር ይታይባቸው ነበር። ምክንያቱም አሰላለፉ ራሱ አያስተማምንም ለደጋፊ። የኋላው አራት ተከላካይ ከራንቲርኒ ከጉዳት ነው የመጣው የፊትነስ ጉዳይ ካልሆነ በስተቀር ትላንትና በፕሮግራማችን ላይ በሰፊው እንደነገርናችሁ ትላንትም በጨዋታው ላይም እንዳያችሁት አርሰናል በቢልድ አፕ ሲወጣ በሱ በኩል ሲወጣ ነው የሚቀነው። በቤሌሪን በኩል በሚወጣበት ጊዜ ይበላሽበታል ኳስ። የማንቸስተር ሲቲን ፕሬሲንግ መቋቋም አይችልም። ስለዚህ ለመውጣት በተለያየ ፕላን በተለያየ ታክቲካል ፕላን ሚኬል አርቴታ በግራ በኩል በቴርኒ በኩል ኳሱን መስርቶ ለመውጣት ሲሞክርና በዛ በኩልም ደጋግሞ ሲያጠቃ ነበር። ብዙ ተስፋ ሰጪ ነገሮች አሉ በዛ በኩል ቴርኒ ሲጫወት። ትላንትና ይሄን ያስተውላችኋል ብያምናለሁ። ነገር ግን ኬራን ቴርኒ የፊትነስ ጉዳይ ከሆነ ገና ከጉዳት መመለሱ ስለሆነ ሙሉ 90 ደቂቃ ስላልተጫወተ ለትላንቱ ጨዋታ ፈተና ሊሆንበት እንደሚችል ግልጽ ነው። አብሮት የተሰለፉት ተከላካዮች ደግሞ ፓብሎ ማሪና ሮብ ሆልዲንግ ነው በመሃል ያጣመረው ከቤሌሪንጋ። ይሄ ፈጽሞ ደጋፊዎች የሚገምቱት
ደጋፊ ብቻ አይደለም ሚዲያ እኛ ራሳችን ፕሮባብል ላይን አፕ ወይ ምንድነው ግምታ ያሰላለፍ ብለን ስናወጣ ትላንትና ዘላለም ሲያነብላችሁ ነበር እንዴው እንደዚህ ሊሆን ይችላል ይላል እዛ ላይ እነ ዴቪድ ሉዊዝ እና ጋብሪኤል ማግሃሌስ ነው እንጂ ፓብሎ ማሪና ሮብ ሃል ሆልዲንግ በዚህ ትልቅ ጨዋታ ከዚህ ከሊጉ ትልቁ ቡድን ጋር ይጣመራሉ ብለን አልጠበቅም ምን አስቡ ነው ያስብላል እኮ በጣም ግልጽ ነው በቃ ዩሮፓ ሊግ ላይ ትኩረቱን አድርጎ የቤኔፊካ ጨዋታ የፍጻሜ ያህል ነው አለኩ ትላንት በሁለቱ የቤኔፊካ ጨዋታዎች መካከል ነው የማንቸስተር ሲቲ ግጥሚያ የመጣው አሁን ሐሙስ ለታል ደሞ አለ በዚህ ሳምንት ሐሙስ አለ አንድ ለአንድ ተለያይቷል ማሸነፍ አለበት ምክንያቱም ዩሮፓ ሊግ ለቻምፒየንስ ሊግ አቋራጭ መንገድ ነው ለአርሰናል ቻምፒየንስ ሊግ የበለጠ አንገብጋቢ ተፈላጊ ነፍስ አድን ውድድር ሆኗል በፋይናንስ ረገድ ከገጠመው ችግር አንጻር ማለት በፕሪሚየር ሊግ ለምን 14ኛ አይጨርስም ዩሮፓ ሊግን ካሸነፈ ዘንድሮ ሚኬል አርቴታ እና የአርሰናል ባለስልጣናት በጣም ነው የሚደሰቱት ዘላለም ምክንያቱም የሊጉ ነገር አብቅቶለታል እስከ አራት የመጨረሱ ነገርም ተሟጣ በሂሳብ ምናምን እንላለን እንጂ የተሟጠጠ ነገር ነው 10ኛ ደረጃ ላይ የተቀመጠው አርሰናል ምን ማድረግ አለበት ታዲያ እንደ አሰልጣኝ የሚበጀውን ውድድር እዛ ላይ ትኩረት ማድረግ አለበት ቆይ አርሰናል ከማንቸስተር ሲቲ ጋር ትላንት ተጫውቶ ቢያሸንፍ ነው እንጂ ዛሬ እንደ ግርም ትልናውራል ሙሉ ፕሮግራም ነበር ምን ሰጠው ቢያሸንፍ ነው ለምን ትልቅ ሄድላይንስ ለሚፈጠር ሲቲ ግን አርሰናልን አሸነፈ ሶዋት ሰሞኑን ሁሉንም ሲያሸንፍ ነው 18 ተከታታዩን አሸነፈ አዎ አርሰናል ተለይቶ ማይሸነፍበት ምክንያት አልነበረም ስለዚህ አርቴታም ቢሆን እንደ ደጋፊዎች እኮ ያውቃል ከባድ ተጋጣሚን እንደሚገጥም የመሸነፍ እድሉ ሰፊ እንደሆነ ያውቃል ግን እንዳሰልጣኝ ግን እናሸንፋለን ብሎ ተጫዋቾቹን ይዞ መግባት ነበረበት ስለዚህ ልሸነፍ ይችላል የምትለው እንደዚህ አይነቱ ፊክስቸር ብትሸነፍ አይገርምም ማድረግ ያለብህ ነገር በተቻለ መጠን ዳሜጁን መቀነስ ጉዳቱን ትቀንሳለህ እድሎች ካሉ ደግሞ በእነዛ እድሎች ተጠቅመህ ማሸነፍ ትሞክራለህ ከዚህ ውጪ ከፕሪሚየር ሊግ ይልቅ ዩሮፓ ሊግ ላይ ቢያተኩር ለዩሮፓ ሊግ ተጫዋቾችን ቢያዘጋጅ ጉልበታቸውን ቢቆጥብ የበለጠ ተጠቃሚ ይሆናል ዩሮፓ ሊግን እንግዲህ በጣም ከባድ ውድድር እንደሆነ አውቃለሁ ዘልቆ ከገባ እስከ ፍጻሜና ካሸነፈ ስለዚህ አሰላለፍ ሁሉ ድንግርግር ያለ ነው የነበረው በማንቸስተር ሲቲ በኩል መቼም እንዴት አንዳንድ ጊዜ ከአምሮ በላይ ይሆነ እንዴት ምን አይነት ስልጣና ቢሰጣቸው ነው እነዚህ ተጫዋቾች እንደዚህ የሚጫውቱት ትላል ይሄንን የምለው ብዙ ጎል የሚያገባ ማንቸስተር ሲቲ ነው ያየነው ትላንትና ማታ ለላቸው አይደለም አይታቸው 1-0 ብቻ አሸነፈ ሌላ ጎል አልጨመረ ነገር ግን የተጫዋቾች ሚና ትላንት እንደሰሞኑ ሁሉ የትላንትናው ደግሞ በደንብ ይታይ ነበር ዝብርቅርቅርቅ ያለ ግን በጣም ኦርጋናይዝድ የሆነ ነበር ምን ማለት እንደሆነ ልንገራችሁ አጥቂ ነበርው ትላንት አልነበረም ይለው ሁለት 9 ቁጥር ንጹህ 9 ቁጥር አጥቂዎች ጋብሪኤል ጄሱስ አጉዬሮ ኩና አጉዬሮ ግን ተጣዋቂ ወንበር ላይ ነው ግን ያለ አጥቂ ነው የገባው ለምንድን ነው ግን ይገርመኛል አንዳንዴ አው እንትን ነው ስልት ነው ይወል ለነገር እኮ ነው ፍሉዲቲን በጣም ይፈልጋል ፍሉድ መሆን ማለት የሚዋልል ታክቲክ የተጫዋቾች ቦታ እየተቀያየሩ ተጋጣሚን ግራ በሚያጋባና አእምሮን በሚያደክም መልኩ እንዲጫወት ማድረግ ይሄ ነገር በጣም ኦርጋናይዝድ ከሆነ ይሄ ትርምስ ኦርጋናይዝድ ኬኦስ ተጋጣሚ ሊከላከለው የማይችል ቡድን እንድትሆን ያደርጋል ይሄ ደግሞ ከፍ ያለ ወርክ ሬት ይጠይቃል ታታሪ መሆን አለበት ትንፋሽ ይጠይቃል ቡድኑ ሲፈልግ እንዲከላከል እንዲያፈገፍግም ያስችላል አንድ ባንድ ልንገራችሁ ሪያድ ማሪዝ የቀኝ ክንፍ ተጫዋች ከቀኝ ክንፍ ይነሳል ግን የቀኝ ሃፍ ስፔስ ውስጥም የገባ ይጫወት ነበር ትላንት አይገርምም የማሪዝሽ በርናርዶ ሲልቫ ነው ሲነሳ ቀኝ ሃፍ ስፔስ ላይ ነው 10 ቁጥር ቦታ ላይ መጥቶ ይጫወታል እንደ 19 ቁጥር ደግሞ ፊት ላይም ታገኛለህ ራሂም ስተርሊንግን ይዩት የመጀመሪያዎቹ ለ3 ደቂቃዎች ላይ እንደ 19 ቁጥር ፊት ላይ
ሆኖ ነበር እንዴ የፕሪሚየር ሊግ ቲቪ ጨዋታው ከመጀመሩ በፊት ታክቲካል ላይን አፕ ላይ ማሃሬዝን ከፊት ነው ያደረገው ማን ነው ስታርሊንግን ከፊት ነው ያደረገው 69 ሜትር ቦታ ግን ግዴ የለም ጨዋታው ሲጀመር እንየው ስል ነበር ታንት የመጀመሪያዎቹ 2 3 ደቂቃዎች ላይ ፊት ላይ ነበር በኋላ ግን ግራ ወጣ ከግራ እየተነሳ እንዲጫወት ተደረገ ስለዚህ ራይም ስታርሊንግ ትላንት 69 ቁጥርም ነበር ወደ ግራ ክንፍ ፎቶም ይጫወትም ተጫዋች ነበር የግራ ሃፍ ስፔስ ላይም ወደፊትም ወደ ኋላም ይያል ለመከላከልም በጥልቀት ወደ ኋላ እየመጣ ወደፊትም እየመጣ ይጫወት ነበር የሸፈነው የሜዳውን አንድ አራተኛ ክፍል አካባቢ በዚህ መልኩ ነበር ኬቪን ዴ ብሮይነ አልመጣለትም ሪትሙ ገና በብዙ ውሳኔዎቹ ስተት ነበራቸው ከጉዳት ስለመጣ አትፈርድበትም ፕሪሲሽን ይጎለው ነበር ለዚህ ቀይሮ ያስወጣው ለዚህ ነው ዴ ብሮይነ ግን ትላንት 69 ቁጥርም ነበር ንጹህ 9 ቁጥርም ሆኖ ከፊትም ታገኘዋለህ አንዳንዴ 8 ቁጥርም ሆኖ ወደ ኋላ መለስ ብሎ ደሞ ሲጫወት ታይዋለህ በግራም በቀኝ ከረፍት በፊት በቀኝ በኩል 8 ቁጥር የቀኙን ሃፍ ስፔስ ይዞ ይጫወት ነበር ከረፍት በኋላ ደሞ ግራው ላይ መጣ እነ ኒኮላ ፊፒን ግራ ላይ አጋባ ተጋቡ እንጂ ግራ ዚንቼንኮ ነው የግራ መስመር ተከላካይ ነው የግራ ፉል ባክ ነው ግን ደግሞ የግራ የመሃል ሜዳ አማካይ ሆኖ ሲጫወት ነበር መሃል እየገባ ጆንስቶንስ እና ዲያዝ የነሱ ሚና የተገደበ ሲያስፈልግ ባክ ፎር ይሰራሉ ካንሴሎ እና ዚንቼንኮ በአንድ መስመር ላይ ሲሆኑ ያጠባሉ ማለት ነው ሁለቱ የማል ተከላካዮች ስቶንስ እና ዲያዝ በሚያጠቡበት ጊዜ ግራና ቀኛቸው ላይ እነማን ይገባሉ ካንሴሎ እና ዚንቼንኮ ቦታቸውን ይዛሉ የባክ ፎር ወይም ከኋላ አራት ተጫዋቾችን ያዘ የመከላከያ መስመር ነው ያ አንደኛው አማራጭ ነው ሁለተኛው አማራጭ ደግሞ አስፍተው ያሰፉና ፈርናንዲኖን ከፊት ከመሃል ያስገቡት ምን ማለት ነው እንደ ባክ 3 እንደ ስቶፐርም ሆኖ በግራና በቀኝ ይጫወታሉ ሲያስፈልግ ደግሞ እንደ ኦክሲለሪ ሌፍት ባክ ራይት ባክም ሆኖ ወደ ግራና ወደ ቀኝ ክንፍም እየተጠጉ የፉል ባኩን የመከላከያ ቦታ እየሸፈኑም ይጫወቱ ነበር ጆአዎ ካንሴሎ የቀኝ መስመር ተከላካይ ነው እንዳስፈልጋኝነቱ እንደዚንቼንኮ ደግሞ መሃል ይገባና የቀኝ መሃል ሜዳ አማካይ ሆናል ከፈርናንዲኖ አጠገብ ይሆን የፈርናንዲኖ ሚና ብቻ ነው እንደውም የተገደበ ማለት ይቻላል የተገደበ ስለ ሁለት ሶስት ሚናዎች አልነበሩት 6 ቁጥር ቦታ ይጫወታል አልፎ አልፎ ወደ መሃል ድሮፕ ያደርጋል ከሁለቱ ተከላካዮች መካከል ዲያዝ እና ስቶንስ መካከል ይገባል በተለይ ከመሃል ሜዳው መስመር ወደፊት ያሉ ተጫዋቾች እንዴት ቦታ እንደሚቀያየሩ እንዴት ነው ተግባብተ ይሄንን ሁሉ የምትሰራው ስለዚህ ለአርሰናል ተጫዋቾች ይሄን ለመከላከል አስቸጋሪ ነው እንዲያውም እኔ ሚኬል አርቴታን አድንቀዋለሁ ከ10 ከ15 ደቂቃ በኋላ ነገሮችን አዳፕት አደረገ ሚዛኑን ለመጠበቅ ወክሯል አርሰናል ያን ያህል እንደጠበቅነው በጣም ዶሚኔት አልተደረገ በፍጹም የበላይነት ማንቸስተር ሲቲ አልተጫወተም ትላንት የጎሉም ልዩነት ጠባብ ነው እንዳጀማመሩ አይደለም ሲጀምር እንደዛ ነበር ከዛ በኋላ ግን አርሰናል እኮ ይሄዳል ወደፊት ዘለቀ ፊት ላይ ግን አታኪንግ ሰርድ ላይ ነው ችግሩ ከኦባሚያንግ ጋር ያለው ግንኙነት እንደውም አርቴታ ምንድነው ያለው ከጨዋታው በኋላ ምንም ብትሰራኩ የጎል ድሎት ለማሸነፍ ከፈለክ ሙከራ ማድረግ አለ የጎል ሙከራ አላደረገም አንድ ብቻ ይላሙን የተጠበቀ የጎል ሙከራ አድርገ መውጣ ኦባሚያን ግን አይታችሁት ነበር ስንት ጊዜ አይታችሁታል ያነሰ ተሳትፎ ነበር በጣም ያነሰ እንደው ማን ነው የቀድሞ የአንድ አርሰናል የቀድሞ ተጫዋች ኦባሚያንግ በቃ ጉልበቱን ጨርሷል ዘመኑ ያለቀበት ነው ሲል ነበር ግን ኦባ ተቆርጧል ከኋላው ሳካ ኦዴጋርድና ኒኮላ ፔፔ አሉ ኦዴጋርድና ኒኮላ ፔፔ ተቀይረው ስኮጡበት ሰዓት ድረስ እንደኔ እይታ ለአርሰናል ኦፌንሲቭ ጨዋታ እዚህ ግባ የምትለው ነገር አላበረከቱም ከሰሞኑ ብቃት አንፃር ኦዴጋርድ የስ ጥሩ ስራ ሲሰራ ነበር ትላንትና ግን በትላንቱ ጨዋታ ላይ መቼ መከላከል መቼ ማጥቃት እንዳለበት ሁሉ ግራ ገብቶት ነበር ሳካ ይሻላል በዛ በኩል ከቴርኒ ጋር እየተቀናጁ አንዳንድ እንቅስቃሴዎችን አሳይተውናል እና የአርሰናል የአጥቂ አማካይና አጥቂው እንደልብ መገናኘት አልቻሉም አታኪንግ ሰርድ ላይ እንደልብ አይገቡም ሳጥን ውስጥ እንደልብ የጎል ሙከራዎችን መፍጠር አልቻሉም
ጨዋታው በአጠቃላይ ብዙ ያለቀላቸው የጎል ሙከራዎች ወይም ክሊር ካት ቻንሶችን ሳያሳየን ያለቀው ምናልባት ይሄ ጨዋታ ደስ አይልም ወይም ሳቢ አይደለም ብሎ ለመናገር እንደ ምክንያት ይሊቀርብ ይችላል። ይሄ ጎሎች ቻንሶታል ብዙ የጎል ሙከራዎች የሉትም የሚል በተለይ በአርሰናል ወገን በጎል ሙከራ ሚዛኑ ተፋሷል። የሲቲዎች አካሄድ ነበር የሚያስፈር። ግን ይሄ ካልሆነ በስተቀር እኔ ግን በዚህ ጨዋታ ተደስቻለሁ። ጨዋታውን ከስቃሴው ግን ለክፉ የሚሰጥ አልነበር። ጥሩ ጨዋታ ነበር ብዬ ነው የማምነው። እንግዲህ አርሰናል ከቤኒፊካ ጋር ከነበረው ጨዋታ አሰላለፍ አንጻር ብዙ ነገር ቀይሮ ነው የመጣው። ሴዴሪክ ሱዋሬዝ፣ ጋብሪኤል ማግሃሌስ እና ዴቪድ ሉዊዝን ነው ከቤሌሪንጋ በተከላካይነት አሰልፎ የነበረው ከቤኔፊካ ጋር። ትላንትና ግን ይሄን ቀይሮ ነው የመጣው። እንደገና አሁን ከቤኔፊካ ጋር ሀሙስ ደግሞ በሌላ አሰላለፍ ሊመጣ የሚችልበት እድል አለ። አማካይ ክፍሉ ሴባዮሽ እና ዣካ ናቸው ከቤኔፊካ ጋር የተሰለፉት። ዣካ እና ኤልኔኒ ናቸው ትላንትና ግን የተጫወቱት። አጥቂ አማካይ ቦታ ስሚዝሮ፣ ኦዴጋርድ እና ሳካ ናቸው ከቤኔፊካ ጋር ተጫውተው የነበረው። ትላንትና ግን ፔፔ፣ ኦዴጋርድ እና ሳካ ናቸው የተጫወቱት። ስለዚህ ነው እንግዲህ ቤኔፊካ ጨዋታ የፍጻሜ ያህል ነው ማለቱን ስትሰማ ከዚህ በኋላ ሚኬል አርቴታ አይውረድ እንጂ ስለ ደረጃው ብዙም ሳይጨነቅ በፕሪሚየር ሊጉ ላይ ዩሮፓ ሊግ ላይ ትኩረት አድርጎ የሚጫወት ቡድን እንዳለው ነው የሚያሳየው። ከትላንቱ ጨዋታ የተረዳ ነው ግን በምንም ይሁን በምን ይሄ ማንቸስተር ሲቲ የማይሸነፍ ጎል የማይቆጠርበት እንዲሁም 3 ነጥብ ይዞ በየጨዋታው የሚወጣ መሆኑን ሌላ ማረጋገጫ ሰጥቷል። አዎ እንደውም ማንቸስተር ሲቲ እኮ ፈተናዎችን ያለፈ ትልቁ ክለብ ማለት እንችላለን። ምክንያቱም በተከታታይ እኔ ቶተናም፣ ሊቨርፑል፣ ኤቨርተን፣ አርሰናልን አሸንፏል። ከዚህ በኋላ ከባዱ የሚባሉት እንግዲህ ማንቸስተር ዩናይትድና ሌስተር ናቸው በቶፕ 6 ውስጥ። እነዚህን ካሸነፈ ደግሞ ምንም የሚያቀተው ነገር የለም ብለን መናገር እንችላለን። ወጋገን ባንክ፣ ፍቅሩሃ ራይድ ትራንስፖርት፣ አዲስ እይታ ግሎባል ቀለም፣ አያት አክሲዮን ማህበርና ኖል የጥልስ ስፔሻሊቲ ሴንተሮች አጋሮቻችን ነበሩና አመሰግናለን። መንሱር አብዱል ቀኒ ነኝ፣ ዘላለም ሙላቱ። ነገ 3:30 እንገናኛለን። መልካም ቀን። ቻው። ዶክተር ሙሉ የጥርስ ስፔሻሊቲ ማዕከል የጊዜው የወቅቱ የዘመኑ ቀዳሚ ምርጫ በመሆን እንታወቃለን። የጊዜና የሰዓት ጉዳይ ሐሳብ አይግባው። ከጧቱ 2:30 ጀምሮ እሁድ ዋዜማ በአልሳንል ከሰኞ እስከ ሰኞ በተመጣጣኝ ዋጋ ጥራት ያለው የጥርስ ግልጋሎት በመስጠታችን በደንበኞች ዘንድ ተቀዳሚ ምርጫ የመሆናችን ምስጢር ነው። የቆሸሹ ጥርሶችን ለማጠብ ከ400 ብር ጀምሮ፣ ወጪና ገቢ ጥርስ ከ700 ብር ጀምሮ፣ የብረስ ግልጋሎትን ከ5000 ብር ጀምሮ በተመጣጣኝ ዋጋ ግልጋሎት በመስጠታችን ችን እንለያለን። ለተማሪዎች ልዩ ቅናሽ አዘጋጅተናል። አድራሻም ስቴዲየም ጀርባ የፌደራል ትራንስፖርት ባለስልጣን ህንጻ ፊት ለፊት አን ቢዝነስ ሴንተር ሁለተኛ ፎቅ ላይ እንገኛለን። ለበለጠ መረጃ በ0978484847 ወይም በ0908525252 ላይ ደውሉ። ዶክተር ሙሉ የጥርስ ስፔሻሊቲ ማዕከል። በሀገራችን የመጀመሪያ የሙዚቃ መሸጫ የስልክ መተግበሪያ አውታ የኔ ምርጫ። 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 የስልክ መተግበሪያ አውታ ብስራት ስፖርት። ብስራት ስፖርት ብስራት FM 101.7 ከመንሱር አብዱልቀኒ ጋር በመተባበር ብስራት ስፖርት።